ኢየሱስ ያድናል እቺቴ እንደዚህ አለች ስኳር አንድ ሁለተኛ ግፊት ሶስተኛ ኤችአይቪ ኤርስ በሽታ ታማሚ ነበረች አንተ ጋር መጣች አንተ እንደዚህ አልካት ስኳርም ኤችአይቪም ቫይረሱም ባንቺ ላይ አይኖርም አልካት ሄዳ ስትመረመር ኤችአይቪ የለም ስኳር የለም ግፊት የለም ቆማቹ ለጌታ ክብር አምጡ እስቲ አለልታ ጭብጨባ Hallelujah. Nane bi grumie. Mindu no mitlo. Sukwar. Eshe. HIV. Gifit. Koy mindu no mi am sukwar? Sukwar. HIV. Ezin qidame lata tilant qidame samintino gastaus gebaw. Uhud ye zare samin 3 saat eche temaremmerk. Sukwar mi yellebishin gifit mi yellebishim hode mig mafchet jemere nasana iziaber. Gitan belilta mesginulat. Hallelujah. Amen. እሺ ጃቹ ከፈርጎ ምታጉ ማታጉ በስታ ዛሬ ካንተ ይነሳ። አሜን። ስም ያሎ ይነሳ። ይነሳ። ስም ያሎ ይነሳ። ይነሳ። እንዴ እንዲዙም ብሎ ለማጸለይ ነው የመጣው ኖርማል ኖርማል ጸሎቶች ሲመጣ እንደዚህ አልከው አንተ ደሃ አትሆንም አሜሪካ ትሄዳለህ አልከው የዚ ዲቪ ላንተ ነው የሚወጣው አልከው ሄዶ ቼክ ሲያደርግ ዲቪ ወጥቶለታል ያለቃይ ወንድም ታሙ ስልክ ተደወለልኝ በጣም ያመው ነበር በጣም ይሰቃይ ነበር በሞትና በህይወት መካከል ነበር ጉበት ጉበቱን ያመው ነበር በዚህ ሁኔታ ውስጥ አንተ ቃል ስታወጣ ነው በእምነት አሜን ብዬ ወሰርኩኝ ያለኝ የዛሬ ሳምንት መጣሁኝ ሙሉ ሰውነቴን ምን እንደሆነ አላውቅም ያቃጥለኛል ያሳክከኛል ይበላኛል ሰውነቴ ውስጥ ሚንቀሳቀስ ነገር ነበር አንተ ውሃ ይዛቹ የእምነት ጸሎት ጸልያለሁ ስትል ጸለይክ አሜን ብዬ ታጠብኩኝ ከዛ ሰዓት ጀምሮ የሚያመኝ የለም ነፃ ወጥቻለሁ ይላል ጌታን አመስግኖልኝ አጠገብ ያለውን ገፋርግና የሆነ ነገር ሊሆን ነው በለው በለው የሆነ ነገር ሊሆን ነው በለው የሚገርመው ቺቴ እንደዚህ አለች የገባውት ለኔ ጉዳይ ብቻ አይደለም ባልትና ቢሰራው ማን ነው አልከኝ እኔ ነኝ አልኩ አንቺ ባልትና አይመጥንሽም አሜሪካ ከኢትዮጵያ ተወጫለሽ አልከኝ አሁን የአሜሪካ ትመላለሽ አለሽ አልከኝ የአሜሪካ ቪዛ እጄ ላይ ገብቷል ሰኞ አሜሪካ ሄዳለሁ ይሄኛው ሰኞ አልፎ የሚቀጥለው ለህቴ ነበር የገባው ታማት ከዛ ባልትና ሚሰራው ማን ነው አልከኝ የህቴ ነገር እዛ ተጠናቀቀ ተፈውሳል መስክር ያለው ባልትና እኔ ነኝ ስለ አንቺ ነገር በባልትና የሚወሰን አይደለም ሰውጪ ስትመላለሽ ነው ማየው ስትለኝ እንደ ሳራ ብዬ ነበር ዱባይም ሄጄ ስለማላቅ የለበጣ ሳቅ ስቄ ነበር የውነት ሳቅ ስቄ የውሸት የለበጣ ሳቅ ስቄ ነበር እመኑ የውነት ሊያስቃችሁ ነው የሚያስቀው የውነት አስቆኛል ዘኪየት ነው አልከኝ ዛ ቁጭ ብዬ ከኔ መጀመሪያ ቀን ይሄ ቤት ተከፍቶ ዘኪማ ውጭ ነው አሜሪካ ነው ለትምርት ስለ እናንተ ለምን አትሄዱም አልከን ባልና ሚስቶቹን መሰል እኛ ችግር ላይ ነን ምንም የለም አልኩ ምንም ችግር ላይ ነን አልኩ ከዛ መልካም ይሆናል አልከኝ በሁለተኛው ቀንም ስመለስ ያንቺ ህይወት የሚያስቀና ህይወት ነው አልከኝ መልካም ይሆንልሻል አልከኝ በዛች በትንሽ ባልትና ልገደብ ጌታ አልፈለገም መልካም ሆኗል እመኑ አሁን ቆይ መቼ ልትሄጂ ነው አሜሪካ ልክ ሰኔ አልኩ ሐምሌ 1 ሰኞ ሐምሌ 1 እሁድ ልትሄጂ ነው ፍላይታው ናይ አሜሪካ ለጌታ ክብር አምጡ እስቲ ያሞት ጠጠር አለብሽ አሞትሽ ላይ ጠጠር አለ ተብዬ በጣም ሰቃይ ነበር እጨነቅ ነበር በኦፕራሲዮን ነው የምትወጣው ሲባል እኔ እንደዚህ አልኩኝ ኦፕራሲዮን አልሆንም እግዚአብሔር የቀባው ሰው አለ ሐዋርያው ጋር ሄዳለሁ አልኩኝ አንተ ጋር መጣሁኝ ጸለይክልኝ ሄጄ ስመረመር እንኳን ጠጠር ይቅርና ምንም የለብሽም ነፃ ነሽ ተብያለሁ ማን ነው ጌታን በልልታ በጭብጨባ የሚያመሰግን ኢየሱስ ጌታ ነው አጠገብ ያለውን ገፋርግና ቀጣይ ሳምንት ተረኛ አንተ ነህ በለው እግዚአብሔር አምላክ በለው የሆነ ነገር አድርጎልህ በለው ለምስጋና ተመጣለ
አዲስ አበባ አማኝ ካለ ጮሃ አሜን ሲል ይሆንለታል። ይሄ ወንድሜ እንደዚህ ያለኝ የልብ ኬስ ታማሚ ነበርኩኝ በጣም ጨነቃለሁ በጣም ሰቃያ ኦሬዲ አብቅቷል የኔ ነገር ለመሞት ለመኖርም ማከማhall ያለፈ ጉዳይ ነው አንተ ጋር መጣውኝ አንተ እንደዚህ ያልከኝ ይሄ አዋጅ ተነሳ አልከኝ ጌታ ስሙ ይባረክ ጌታ ቃልህን አክብሮ አሁን የልብ ኬዝ የለብኝም ጤነኛ ነኝ ጌታ ባርኮኛል ጌታን አመስግኖልኝ ይላል እንደዚህ ያለችኝ እቺቴ እንደተባለው ለረጅም ጊዜ አለለቀቀ ያላት 110 ሺህ ብር ነበር አንተ ቃል አወጣላት በሚሴጅ ነገሩ አልቋውን 110 ሺህ ብር እጇ ገብቷል ጌታን አመስግኖላት አይ ሰላም ነይ ኤው ዳጄ እንደዚህ ያለኝ ኢየሱስ ጌታ ነው እንደዚህ ያለኝ ስመጣ እዚህ ቦታ ላይ ምንም የለኝም ግን እግዚአብሔር ሰው ቃል አወጀልኝ አዲስ አበባ ትገባለህ አለኝ አዲስ አበባ ትገባለህ የሚለውን ቃል አሜን ብዬ ሄድኩኝ የዛሬ ሳምንት አሁን አዲስ አበባ ገባው በሰባት ቀን ውስጥ አዲስ አበባ ገብቻለሁ ኢየሱስ ጌታ ነው እቺቴ እንደዚህ ያለች እቺኛዋ ልጄ የአንጀት በሽታ ታማሚ ነበረች በጣም ተሰቃያለች ትጨነቃለች ዚመጣው ሐዋርያው ጸለየላት አዋጁ ተገለበጠ አለኝ ይሄንን ቃል በእምነት አምኜ ሄጄ ነበር አሁን ጌታ ይመስገን አንጀት ይቀርና ምንም በሽታ የለም ልጄ ነጻና ትላለች ደስ ያለው ጌታን ይባርካል መልካም ነው እግዚአብሔር በሚሰራበት መገኘት መታደል ነው ወደኔ ያለቃይ ወንድም ታመመና አለቃይ ወደኔ ደወለ የት እንዳለ ስለማይ ወንድሜ ሊሞትብኝ ነው ምን ታረገኛለህ ብሎ አለኝ ከዛ ወዲያውኑ የገስታውስ ስልኩን ሰጠው ሁሉም ቢዚ ነው ወንድሜ ሊሞት ነው አለ ቢዚ የማይሆን አንድ ስልክ አለ ተረጋጋልኩና የፋዘርን ስልክ ሰጠው ከዛ አይነሳም አለ አይነሳማው ተኛውና ሌሊት ሲነጋጋ 11 ሰዓት ላይ ሮብለት ጧት ነው 11 ሰዓት ላይ አሁን ደውል ይነሳል ስል በዚህን ሰዓት ይተኛልኮ ስል እሱ ተኝቶ አያውቅም በዚህን ሰዓት አሁን ደውል እሱ ስልክ ያነሳልሃል አልኩት ከዛ ደወለ ሲደውል አነሳልኝ ወንድሜ 11 ቀን ብቻ ነው የቀረው የእውነት ወንድሜ ነው አለኝ አለ አዎ አሁን ተፈውሷል አለ አሁን ቼክ ሳረገው ምንም ነገር የለም ለጌታ ክብራት አመጡ ጉዳይ ጉበት ነው ጉዳይ ጉበት አጥንት ጋር አሁን አስተውስኩ ጥላቶቻችሁ በጉበት አይታመን ያስ ጥላቶቻችሁ አሜን ሞት ይናፍቃል ታም ያላ እንግዲህ ብዙዎች ስለማቀ ያቃለሁ እንዴ በቀላሉ አሁን ሱ አስተውስኩ ኦሮብ ጧት ብሎ አስተውሰኝ ማታ አልተነሳም ስልክ ጧት ግን ያነሳላል በዚህን ሰዓት ብሎ ስል በዚህን ሰዓት እኔ እንዴት ይደውላለሁ እሱ ጋር እሱ በዚህን ሰዓት አይተኛም እንደስል እሱ ተኝቶ ያቀም በዚህን ሰዓት እኔ ሌሊት 11 ሰዓት ነሰውና በዚህን ሰዓት ደውል ያነሳላል አላልኩት አነሳ አሜን አሜን እስቲ አሜን አሜን ጉባኤ ለጌታ ክብር አይመጣማ ሁለት እጅ ከፋርግልን እንዲህ ይሆናል አሁን ላለባችሁ ጉዳይ ሌላ ነቢይ ሌላ ሐዋርያ ሌላ ገስታውስ ሌላ ሳስፈልግ እንዲህ ይሆናል ይሄ ጉዴ ሁሉ ነገ ሳይሆን ዛሬ ይፈታል አሜን እንደው እንዲህ ይሆናል ራስህ ተቀብተህ ከናንተ ዘር ማንዘር አንተ ትነሳለህ አሜን እስኪ ከኛ ዘር ማንዘር ከኛ ዘር ማንዘር እኔ ይቀባለሁ እኔ ይቀባለሁ እኔ እነሳለሁ እኔ እነሳለሁ እኔ ያገለግላለሁ እኔ ያገለግላለሁ ምርኮዬ ይመለሳል ምርኮዬ ይመለሳል ማን ወጄ የሚያወዛወዝ